ሰላም ሰላም የዩቲዩብ ወዳጆቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ እንግዲህ በክሊኒንግ ሞቲቬሽን ቪዲዮ ተመልሻለሁ። ፍሪጄን ዲፕ ክሊን አረግና ሪኦርጋናይዝ አረጋዋለሁ እና እናንተም ከኔ ጋር አብራችሁ ፍሪጃችሁን ክሊን እና ሪኦርጋናይዝ እንድታረጉ ኢንከሬጅ አረጋችኋለሁ። ቪዲዮንም እንደምትወዱት ተስፋ አረጋለሁ። እስከ መጨረሻው አብራችሁ ቆዩ። ፍሪጅ ውስጥ ያሉ እቃዎች በሙሉ እንደምታዩት በጣም በቃ ዝብርቅርቅ ብሏል። ያው እንደምታውቁት ፍሪጃችንን በየቀኑ የምንጠቀምበት እቃ ስለሆነ አንዳንዴ እንደ መደበቂያም ራሱ ማረገው ይመስለኛል። የተረፈ ምግብም ካለ የሆነ የሚቀዘቅዝ ነገር በሙሉ ይገባልና ይረሳል ደግሞ ኢዚሊ ያው ሃይድ ስለሚደረግና እንግዲህ መጀመሪያ ማረገው እቃዎችን በሙሉ አወጣቸዋለሁና ፍሪጅ ደግሞ ስናጸዳ ግሮሰሪ ልናደርግ ሲቃረብ ቢሆን እቃው ሲቃለል በጣም ጥሩ ነው። ምክንያቱም ግሮሰሪ የገዛን ቀን በጣም ብዙ እቃ ስለሚሆን ለማጽዳት አይመችምና ቀለል ብሏል። አሁን ነገ ምናምን ግሮሰሪ መሄድ ይኖርብናል። ስለዛ እንግዲህ ያሉትን እቃዎች አውጥቼ በሙሉ ኤክስፓየር ያረገውን ካላረገው ላይ ያለው ምግብ ምናምንም ካለ እነሱንም ደግሞ ጥላለው የሚያስፈልገውን ማለት ነው። እና ፍሪጄ ነው በጣም ሜሲ ሆነው ፍሪዘሬ በቅርብ ኦርጋናይዝ አድርጌዋለሁ። ግን ያው ከኢትዮጵያ በቅርብ የመጣልኝ ዱቄቶች ምናምን ስላሉ እነሱን ማስተካከል ብቻ ነው። እቃውን በሙሉ ካወጣኝ በኋላ የመደርደሪያዎቹን አንድ በአንድ እያወጣሁኝ በእቃ ማጠቢያ ሳሙና በደንብ አድርጌ አጥባቸዋለሁ እና ከዛ በፎጣ ደግሞ አዳረቃቸዋለሁ በማይክሮፋይበር ፎጣ። ከዚህ በፊትም ነግሬያቸዋለሁ። እኔ ማይክሮፋይበር ፎጣ በጣም ነው የምጠቀምበት። በጣም ቆንጆ የሆነ ፎጣ ነው። ጥርግ አድርጎ የሆነ የመደምሰስ አይነት ነገር ራሱ አያሳይም። መስታወትም ኤኒቲንግ በደንብ ቶሎ ኢዝሊ እንዲያጸዳው ይረዳልና እንግዲህ እናንተ ማትጠቀሙ ከሆነ እንድትጠቀሙ ኢንከሬጅ አረጋችኋለሁ። እነዚህ መደርደሪያዎቹን እና ከስር የሚሳቡትን መሳቢያዎቹን በደንብ እንደዚህ በውሃና በሳሙና ካጠብኳቸውና ካዳረኳቸው በኋላ ለፍሪጅ ማጽጃ ዛሬ የተጠቀምኩት ውህድ ደግሞ በእቃ ማጠቢያ ሳሙና ስፕሬይ ከዳለር ስቶርም አለ ጀስት ስፕሬይ ባትል እሱን ገዝቼ ምንድነው ሳሙና የእቃ ሳሙና ውሃና ቪኔግሬት ነው እንግዲህ የረጨሁት ያለሁት በሙሉ እሱን እንደዚህ የፈሰሰ ነገር ስቲክ የሆነ ኤሪያው ላይ በደንብ እርጭት አድርጌ ያኔ ስናጸዳው በደንብ ቶሎ እንዲለቅ ይረዳዋል። ቪኔግሬቱ በጣም ለማጽጃነት በጣም ጥሩ ነው። ከዛ እሱን በእቃ ሳሙና ቦርሽ በሱ በደንብ ቦርሽና ከዛ በኋላ በማይክሮፋይበር እንትኑ ታውሉ ደግሞ አዳርቀዋለሁ ማለት ነው። እና እንደዚህ ኢዝሊ እንዲለቅ እንትኑ የቪኔግሬት ውህዱ በጣም ይጠቅማል ለፍሪጅ እና እንግዲህ ከተጠቅማችሁ ማታውቁ ከሆነ ትራይት። ፊት ያለውን ፖርሽን እንግዲህ አጽድቻለሁ። ስለዚህ ውጭ ላይ ኪችኔ ላይ ብዙ ስፔስ ስለሌለኝ ይሄኛውን አስገባብቼ ስጨርስ ደግሞ ወደሚቀጥለው ሳይድ ሄዳለሁ ማለት ነው። እናንተ ደግሞ ጊዜ ከሌላችሁ ከልጆች ጋር ዛሬ አንደኛውን ሳይድ ካጸዳችሁ ነገ ደግሞ ሌላውን እየከፋፈላችሁ ራሱ ማድረግ ትችላላችሁ። እሱ አናዘር ኦፕሽን ነው። እና እነሱን እቃዎች የምጥለውን ጥዬ ያሉትን እቃዎች እንግዲህ በዚህኛው ሳይድ አስገባለሁ ማለት ነው። እነዚህን ኮንቴነሮች እንግዲህ ከአማዞን ላይ ነው የገዛዋቸው። የኦርጋናይዝ ማድረጊያ ነው። ስብስብ አድርገው ይይዙልናል። ስናክ ድሬሲንጎቹ ምናምን ለፍሪጅ ውስጥ ኦርጋናይዝ ለማድረግ በጣም ጥሩ ናቸው። ሊንኩን አረግላችኋለሁ። እንግዲህ በዚህ ሳይድ ያለውን ደግሞ እቃውን አውጥቼ እንደምታዩት በጣም ቆሽሿል። እነዚህን አውጥቼ እንደቀድሙ በሳሙናና በሙቅ ውሃ በደንብ አድርጌ አጥባቸዋለሁ። ያው እንግዲህ ፍሪጅ ማጽዳት ሲባል ቪዲዮ እንኳ ወርዝ የማያደርግ ነገር ይመስለናል። ሲምፕል ኮንሰፕት ነው። ግን እኔ ኦልዌይስ የምለው ኢትስ ኦል አባውት ዘ ሊትል ቲንግስ ትንሽ የምናረጋቸው ነገሮች አሁን ኦርጋናይዝ ማድረጋችን ኢዚሊ አክሰስ ማድረጋችን ላይፋችንን በጣም ያቀልልናል እና ኳሊቲ ኦፍ ላይፋችንም አብሮ ነው የሚሻሻለው። እንደዛ ነው እኔ የማስበው።
የምናረጋቸው ነገሮች ተደምረው ነው በጣም ትልቅ ነገር የሚሆኑትና እንደዚህ አይነት ነገር ደግሞ ስናደርግ ትንሽ ቢመስልም ግን አሁን ፍሪጁን አጽድቼ ስጨርስ ፊል ሶ ጉድ ራሱ ለአእምሯችን ራሱን የሚሰጠን የሆነ ደስታ አለ። ያው ቅድም እንደነገርኳችሁ በቅርቡ አጽድቻለሁ ዲፕ ፍሪዘሬን እና ትንሽ ኦርጋናይዜሽን ነው የሚያስፈልገው። በቅርቡ ብዙ ዱቄት ስለመጣልኝ ከኢትዮጵያ እነሱን እየከፈትኩኝ በኮንቴነር አረጋቸዋለሁ። ይሄ እንግዲህ በጣም ነው የሚጠቅመው። የዱቄታችን እንደምታውቁት በከፈትን ቁጥር ብትን እያለ በጣም ሜስ ይፈጥራል። በዛ ላይ ደግሞ አንደኛው ዱቄት ከዛኛው የትኛው የቱ እንደሆነ ለማወቅም ብዙ ስለማይመች እንደዚህ በኮንቴነር ገልብጬ ሌብል አድርጌ ነው ማስቀምጠውና እኔ እንኳን ባልኖር ሌላ ሰው እንኳን ፍሪጅ መጥቶ ቢከፍት የቱ ምኑ ጋር እንዳለ ለማወቅ በጣም ቀላል ነው እና አንዴ ጊዜ ወስዳችሁ ኦርጋናይዝ ካረጋችሁት በጣም ለረጅም ጊዜ ስራችሁን ያቀለላችኋል ማለት ነው። እና ያልተከፈተውን ደግሞ በዚህ ፕላክ አድርጌ ሌብል እያደረኩኝ ነው ማስቀምጠው። የምጠቀምበትን ግን እንደዚህ በኮንቴነሮች አረጋቸዋለሁ። እነዚህን እንግዲህ ከዳለር ስቶር ነው ይሄን አሁን የገዛሁት። በጣም አፎርደብል ቢፒኤፍ ፍሪ የሆኑ ኮንቴነሮች አሉ። እነዛኞቹን ከስማርት ኤንድ ፋይን ተለቅ ያሉትን ከሱ ነው የምገዛቸው እና በጣም በቃ ቦታውም በደንብ ዩዝ ማድረግ እንድንችል ይጠቅማል። የሚጣለውን እንግዲህ ጥዬ ኤክስፓየር ያደረጉትን ማለት ነው። ከዛ ውጭ የምንጠቀምባቸውን ወላቡዬ እንደምታዩት አስገብቸዋለሁ። በደንብ ስፔስ አለው። እንግዲህ ግሮሰሪ አድርገን ደግሞ ስንመጣ እንዴት አድርጌ ኦርጋናይዝ እንዳረኩት መጨረሻ ላይ ቪዲዮ ላይ አስገብቸዋለሁ። እንደዚህ ደግሞ ሌብል ካረጋችሁት ደግሞ ፕላስ ነው ሁሉም ሰውን በጣም ኢዚሊ አክሰስ እንዲያደርግ ልጆቹም ደግሞ አይተው መልሰውም እንዲያስገቡ በጣም ይረዳቸዋል እና የኮንቴነሮቹን እና የሌብሎቹን አማዞን ላይ ሊንኩን ዲስክሪፕሽን ቦክስ ላይ አረግላችኋለሁ የምትፈልጉት ከሆነ እና እንደዚህ ብሮኮሊ ምናምን ደግሞ አንዴ ከተከፈተ በኋላ በዚህ ፕላክ ውስጥ አርጌ አስቀምጠዋለሁ ሎንገር እንዲቆይ። እሱ ትንሽ ሎንገር እንዲቆይ ያደርግልኛል። ሌሎቹን እንደምታዩት ያው አልጫ ሽሮውን የገንፎ እህሉ ምናምን ቅድም እንደነገርኳችሁ ሌብል አድርጌ አስቀምጠዋለሁ ማለት ነው። ኤክስትራ ደግሞ ያልተከፈቱትን ደግሞ እንደዚህ ከስር በሌላ ኮንቴነር አድርጌ አስቀምጨዋለሁ። በኋላ ላይ ከዚህ እየቀነስኩኝ አረጋዋለሁ ማለት ነው። ያልተከፈቱትንም እንዳለ እንደዚህ አስቀምጣቸዋለሁ። ከስር ደግሞ ያው እንደዚህ ቺክን ሚት ምናምን ሲኖር እዛ ውስጥ ነው ማረገው። እነሱንም እንደዚህ ለአንዴ የምጠቀምበትን ከፋፍዬ መጀመሪያ ነው የገዛው ቀን ከግሮሰሪ ከፋፍዬ አስቀምጠዋለሁ። ሰው አሁን ወጥ ልሰራው ሌላ ነገር ሲሆን አንዷን አውጥቼ ያው ኑሮን ለማቅለል ማለት ነው። አዘርዋይስ እንትኑ ይሄ ምንድነው በረዶ በጣም ያስቸግራል ለመቁረጥ። ይሄንም እንደዚህ ቆራርጬ ነው ሬዲ አድርጌ ማስገባው። ከዛ ብድግ እያደረጉ መጠቀም ነው ማለት ነው። እና እንግዲህ እንደምታዩት እንደዚህ አድርጌ ኦርጋናይዝ አድርጌዋለሁ። እቺ ደግሞ መጨረሻ ላይ ለሽታ የሚሆን ነው። ቤኪንግ ሶዳ ነው። ክሎዜታችሁ ውስጥ መኪናችሁ ውስጥ እንደዚህ ሊታፈን የሚችል ኤሪያ ላይ ታስቀምጡታላችሁ እና ኒውትራል የሆነ ነገር ሽታ ካለ መጥፎ ሽታ በሙሉ ይወስደውና ምንም አይሸትም። አካባቢው በጣም ኢፌክቲቭ ነው። ለአንድ ወር ነው የምትጠቀሙበት። ከዳለር ስቶር ነው የሚሸጠው። ጀስት $1 በጣም አፎርደብል። ግን ሽታ የሚባል ነገር ክሎዜቴ ውስጥ መኪና ውስጥ የምጠቀመዋለሁ። እንደዚህ ከፍታችሁ ለአንድ ወር ደግሞ እንዳትረሱት ቀኑን ትጽፉበትና ፍሪጃችሁ ውስጥ ታስገቡታላችሁ። ኤኒ መጥፎ ሽታ በሙሉ በቃ ሳክ አድርጎ ይወስደዋል ማለት ነው። እና ይሄንም እንግዲህ ሞክራችሁት ማታውቁ ከሆነ በጣም ኢፌክቲቭ ነው፣ ሞክሩት። ይሄ እንግዲህ ግሮሰሪ ካደረግን በኋላ ነው። እንቁላሎቹን በባስኬት አድርጌዋለሁ ቦታ ስለሚይዝ ባክሱ። ሌሎችን እንደዚህ ከፋፍዬ አስቀምጫቸዋለሁ። ግሬፕስ እና ስትሮበሪ ደግሞ ቆራርጦ ማስቀመጥ አሪፍ ነው። አጣጥቦ ሬዲ ለማድረግ ለመበላት ሬዲ አድርጎ ማለት ነው። ልጆቹ ሲጠይቁ ወዲያው ውጥት አድርጎ ለመስጠት ያቀላል። እና እንግዲህ የዛሬ ቪዲዮ ትንሽ ሞቲቬሽን እንደሰጣችሁ ተስፋ አደርጋለሁ። አዲስ ከሆናችሁ ደግሞ በሌላ ቪዲዮ እንዳገኛችሁ ሰብስክራይብ ማድረግ አትርሱ። እናንተም ከወደዳችሁት ሼር ኤንድ ላይክ በማድረግ እንድተባበሩኝ ጠይቃለሁ። በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ሁኑልኝ።